ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ቤተ ክርስቲያን። የሶስተኛው ሞገድ እንቅስቃሴ ከ1960 ጀምሮ በተለይ 1980 አካባቢ ተጠናክሮ የመጣ በልምምዶች በተአምራዊ ኃይሎች ድንቆችን በማድረግ ላይ መሰረት ያደረገ አገልግሎት ነው። ከነዚያ ከሁለቱ ደግሞ ጠንከር ብሎ የመጣ ማለት ነው። እነዚህ ወንጌል ሲሰበክ ተአምር መኖር አለበት፣ ተአምር ሲያይ ነው ሰው የሚሳበው ብለው ነው የሚያስተምሩት። የሶስተኛው ሞገድ እንቅስቃሴ ማለት ነው። በጣም በሶስተኛው ሞገድ እንቅስቃሴ ውስጥ ከተከሰቱት አብይ የክህደት ትምህርቶች አንዱ የብልጽግና ወንጌል ነው። የብልጽግና ወንጌል ወይም ፕሮስፐሪቲ ጎስፔል የሚባለው ይሄ ሙቭመንት ይሄ እንቅስቃሴ ጀማሪ ዊሊያም ኬን የተባለ የምዕራቡ ዓለም ሰው ነው። እምነታቸው ወይም ያስተምሩ ጭብጣቸው ምንድነው የሚሉት? በክርስቶስ ዳግም የተወለደ ሰው በመንፈሳዊ ዓለም ብቻ ሳይሆን በምድራዊ ዓለምም ታላቅ ስልጣን አለው ይላል። ፌመስ መሆን፣ ዝነኛ ማለት ነው። ባለጸጋ ለመሆን፣ በጣም ጤነኛ ከበሽታ የራቀ ለመሆን ሁሉ የዚህ እምነት አካል መሆን አለብህ ይላል። በክርስትና ሕይወት ውስጥ ማግኘት ካለ ማግኘት ከጽድቅና ከኩነኔ ጋር አይገናኙ፣ ህብረት የላቸውም። አንድ ሰው ሳይኖረውም ጻድቅ ሊሆን ይችላል፣ ኖሮትም ጻድቅ ሊሆን ይችላል። በገንዘቡ መጽውቶ ደሃ አብልቶ ቤተክርስቲያን አሳንጾ መባ ሰጥቶ መንግስቱን ሊወርስ ይችላል። አንድ ሰው ደግሞ በታሪክ አጋጣሚ ደሃም ቢሆን ጸልዮ ተጋድሎ ሃይማኖቱን ሊወርስ ይችላል። በዚህ አስተምሮ ግን ምንድነው የሚለው? ድህነት የኃጢአት ውጤት ነው ብለው የሚናገሩት። ሰው ደሃ ከሆነ ክርስቲያን አይደለም ብለው የብልጽግና ወንጌል አስተማሪዎች ይሰብካሉ። ክርስቶስ የኃጢአት ሸክም የሌለባቸውን እኛን ከመላእክት በጥቂት አሳንሶ ፈጥሮናል። እንደ መላእክት ያለ የመንፈስ አካል ሊኖረን ሩቁን ጥልቁን ውስጡን ላዩን ታቹን ልናውቅ የምንችልበት ስፒሪት ተሰጥቶናል። ይሄንን ኤክሰርሳይዝ ማድረግ ያለብን እንጂ ስለ መንግስተ ሰማያት መጨነቅ የለብንም ብለው ያስተምራሉ። ይሄ ማለት ግን ምድራዊ ሐሳብ ላይ ሰው እንዲያጠነጥን የሚያደርግ ነው። ሌላው የክርስቶስ ሞት በፍጥረት ላይ የባለቤትነት ተጠቃሚነት እንዲኖረን አድርጓል ወይም አጎናጽፎናል ብለው ያስተምራሉ። አራተኛው ደግሞ ያው ደጋግመን በሌሎቹም እንደምንሰማው እኛ እግዚአብሔሮች ነን ይሉና ሰው ክርስቲያን ሲሆን ባለጸጋ ካልሆነ ኃጢአት በእጅጉ ተቆራኝቶታል። ስለዚህ ንስሐ ሊገባ ይገባዋል። ንስሐ የሚገባው ደግሞ በእኛ አምልኮ ስርዓት ውስጥ ሲያልፍ ነው ብለው ያስተምረው። እንደውም የዚህ እምነት ሰባኪዎች ምንድነው የሚሉት? ኢየሱስ ክርስቶስ በጣም ከበርቴ ነበረ። ይሁዳ እንኳን ሲሰርቀው አያውቅም ነበረ። ልብሶቹ በዲዛይነሮች የተሰፉ ነበረ። የሚኖርበት ቤት በጣም ትልቅና ዘመናዊ ነበር ብለው ቃል በቃል ማንም የመራገር የሚከታተል የፕሮስፐሪቲ ጎስፔል አስተማሪዎችን ዌብሳይት ላይ ገብቶ ቢመለከት ይሄን ትምህርታቸውን ሊያገኝ ይችላል ማለት ነው። መጽሐፍ ቅዱስን ጌታ ራሱ ቀበሮ እንኳን ራሱን የሚያስጠጋበት ጉድጓድ አለ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ ያስተምር ነበር። ሌላው እነዚህ ሰዎች የሚያነሱት ትልቁ ነጥብ አብርሃማዊው ኪዳን መንግስተ ሰማያትን ለመውረስ ሳይሆን ምድራዊን በረከት ለመውረስ ነው የተሰጠን። ስለዚህ ብልጽግና ያስፈልገናል፣ ባለጸጋ መሆን አለብን። ባለጸጋ የምንሆነው ደግሞ የምንፈልገውን ነገር የምንመኘውን ነገር እየጠራን በአምልኮታችን ውስጥ ይሰጠን፣ ቤት ይሰጠን፣ መኪና ይሰጠን ስንል ይሰጠናል። ምድራዊን በረከት እንድንወርስ እንጂ ከሰማይ ጋር አይያያዝም ብለው ደጋግመው ያስተምራሉ። ይሄ ምን ማለት ነው? ሰው የመንግስተ ሰማያት ዜጋ ወይም ተጋዳይ እንዳይሆን መንግስቱን ከመሻት ይልቅ በምድራዊ ነገሮች ላይ ብቻ ተይዞ
ለሰማይ ሀገር ያለውን ጉዞ ጾም፣ ጸሎት፣ እምነት፣ ተጋድሎ፣ ምጽዋትን ሁሉ እንዲያስቀር ነው። በተለይ ጾምና ጸሎት የእምነት ማሰሪያዎች እነዚህ ስለሆኑ ማለት ነው። ተመኝ ታገኛለህ አብርሃማዊ በረከት አለ ብለው ስለሚናገሩ ማለት ነው። እንግዲህ ይሄ የብልጽግና ወንጌል ምድራችንን በጣም እየተፈታተነ እያወከ ስለሆነ ይገባል። ይግባ ለቤተ ክርስቲያን አፍቅርክዋ ለቤተ ክርስቲያን ዘኢትዮጵያ ቤተ ክርስቲያን። ታዲያ እነዚህ ሰዎች እንዳሉት ክርስቲያን ሆኖ አይደህይም አይታመምም ካሉ መጽሐፍ ቅዱስስ ምን መልስ አለው? ኦርቶዶክስ ቤተክርስቲያን ለነዚህ ምን መልስ አላት? እንግዲህ መጽሐፍ ቅዱስ በእውነቱ በተለይ ከዚህ ከብልጽግና ወንጌል ጋር ተያይዞ ቤተክርስቲያን የምታስተምረው መሰረታዊ እውነት አለ። መድኃኒታችን ኢየሱስ ክርስቶስ ለሁለት ጌታ የሚገዛ የለም፣ ሰው ለእግዚአብሔርና ለገንዘብ መገዛት አይችልም ብሏል። እነ ሲሞን ጠንቋዩም የመንፈስ ቅዱስ ስጦታ ለማግኘት በገንዘብ ለመግዛት የመፈለጉ መሰረታዊ ምስጢር ከዚህ የሚገኘውን ትርፍና ንግድ ስላጓጓው ነው። በተለይ ጌታ ምንድነው ሁለት ወንድማማቾች ተጣልተው በገንዘብ እንዲፈርድላቸው በጠየቁት ጊዜ የሰው ሕይወቱ በገንዘብ ብዛት አይደለምና ከመጎምጀት ተጠበቁ ብሏል። ያከማቸው የሚያምባለ ጸጋም ነፍሴን ቢጠጪ ሰፊ ጎተራ ሰርቼላት አለው ባላት ጊዜ አንተ ሰነፍ ዛሬ ነፍስ ካንተ ይወሰዳል ያለው ሰውየው በመስራቱ አይደለም እግዚአብሔር የወቀሰው። ንብረትን የማከማቸት ከፍ ያለ ፍላጎቱ ግን ከእግዚአብሔር እንደለየው ስላሳየው ነው። ምን ያከማቸው ገንዘብ ነዳያን የሉልህም ወይ? የተራቆቱ የሉም ወይ? ደካሞች የሉም ወይ? እናት አባት የሞቱባቸው የሉም ወይ ብሎ ቅዱስ አምብሮስ ይሄንን ይተረጉመዋል። ለነሱ ማካፈል ስትችል ብቻዬን ቢጠጪ እንዴት ትላታለህ? ሌላው ቅዱስ ጳውሎስ ደግሞ አንዳንዶች ገንዘብን በመውደድ ከሃይማኖት ወጡ፣ ገንዘብ የኃጢአት ሁሉ ስር ነውና ብሎ ለጢሞቴዎስ ልጅ የላከለት መልእክት አለ። እንግዲህ የብልጽግና ወንጌል መሰረታዊ ዓላማው ገንዘብ ማግኘት፣ መበልጸግ የጽድቅ ምልክት ነው የሚል ቤተክርስቲያን ደግሞ የጽድቅ ምልክት መድኃኒታችን ኢየሱስ ክርስቶስ እንደነገረን ዳግም በሚመጣ ጊዜ የተራበን በማብላት፣ የተጠማን በማጠጣት፣ የታሰረን በማስፈታት፣ የታረዘን በማልበስ የምንፈጽማቸው የበጎ ምግባር ወይም የበጎ ስራዎች ውጤት ነው እንጂ የበልጸግ ውጤት አይደለም፣ የጽድቃችን ልኬት። ለዚህም ነው በሐዋርያት ዘመን ዲዳኬ ላይ የተጻፈ ታሪክ አለ። ከናንተ ማንም አስተማሪ ወደ ከተማችሁ ቢመጣ ተቀበሉት፣ 3 ቀንም ይቆይ፣ በቤታችሁም ይበላውን የሚጠጣውን ስጡት፣ ከዚያም በኋላ እስከሚቀጥለው ከተማ የሚያደርሰውን ስንቅ ስጡት። ከዚያ በላይ ከጠየቀና ደግሞ ከዚያ በላይ ሊቆይ ካለ ግን የሐሰተኛ ነብይ ነው፣ ሐሰተኛ መምህር ነው የሚለው። ስለዚህ በአንድ አዳራሽ በርካታ ሰዎችን ሰብስቦ የመበልጸጊያው መንገድ ይሄ ነው። ለምሳሌ አሁን ትልቁ የብልጽግና ወንጌል አስተምሮ በዚህ በማርቆስ ወንጌል ላይ ያለ ምዕራፍ 10 ላይ 100 እጥፍ ታገኛላችሁ የሚል ጌታ ቃል አለ። ብንሰጥ ወይም ደግሞ ቤትን ትዳርን ትከተለኝ 100 እጥፍ ታገኛለህ። ይችን ቃል ብቻ 100 እጥፍ ብቻ የምትለዋን ወስደው ካልኩሌት ያደረጉና 110 ብትሰጥ 1000 ታገኛለህ። 100 እጥፉ 1000 ስለሆነ 1000 ብትሰጥ 100,000 ብር ታገኛለህ። 100,000 ብር እንደዚሁ እያባዙ የመስጠት ፕሮግራማቸው ላይ ብልጽግናን ለማግኘት በሉ አንድ ሺህ አምጡ ይሏቸዋል። አንድ ሺህ ሲሰጥ በኋላ ቤት 100,000 ታገኛለህ ወይ 10 አምጣ ይለዋል። 10 ስትሰጥ በኋላ ቤት አንድ ሺህ ታገኛለህ የሚል ይሄ በእውነቱ መንፈሳዊነት የሌለው አጋንንታዊ የሆነ ትምህርት ነው። ስለዚህ ቤተክርስቲያን የምታስተምረው ብልጽግናችን በመንፈስ ፍሬ የሚታየው
ህይወታችን እንጂ በቁስ ብዛት የሚታይ ህይወታችን አይደለም። ለዚህ ነው ቅዱስ ጳውሎስ የዕብራውያንን ታሪክ እየተረከ ብዙ የሰበሰበም ጥቂት የሰበሰበ አልጎደለው፣ ብዙ የሰበሰበም አልተረፈውም፣ ጸጋው በቂ ነው ብሎ የተናገረው ይሄንን ይመስላል። ይክዋ ለቤተ ክርስቲያን አፍቅርክዋ ለቤተ ክርስቲያን ዘኢትዮጵያ ቤተ ክርስቲያን። ድንቅ ነው መምህር። ሐዋርያው ጳውሎስም ወደ ጢሞቴዎስ በላከለት መልእክቱ ምዕራፍ ጢሞቴዎስ 2 ምዕራፍ 6 ቁጥር 5 ላይ ይላል አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርንም መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉ ትራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ክርስትና ምድራዊ ህይወት አይደለም። ሰማያዊው ህይወት መንገድ ለመያዝ ነው። እንዲህ ስንል ደግሞ ሰዎች በጽድቅ በእውነት ሰርተው ገንዘብ አያያዙ ሀብት አያያዙ የሚል ትምህርት የለንም። በእውነት ሰርተው አስተምረው በእውነት አገልግለው በእውነት የሚሰራው ምድራዊ ስራ ሰርተው ገንዘብ ያገኙ ሀብታም ነው። አንቀበውም። በማታለልና በማጭበርበር አይሁን ነው። በመኛ ሰባካያን ወደ አንድ ቦታ ላይ አገልግሎት ሄደን አሉ ለስብከተ ወንጌል ትልቅ የሆነ ጉባኤን አሉ ድምፁ በሞንታርቦች ሲተላለፍ ይሰማን ነበር አሉ። በቦታው ላይ ያስተምር የነበረው ሰው የመኪና ቁልፍ አስቀርጾ ይዞ በብዛት አንዳንድ ሺህ ብር ይሰጣል። የመኪና ቁልፍ ይሄን የመኪና ቁልፍ ገዝቶ ያዘ ሰው እግዚአብሔር መኪናውን ያስከትልላችኋል እያለ ነበር የሚያስተምራቸው። እምነት ሲባል እኮ አይንን ጨፍኖ ሳይሆን መሰረቶችን ይዞ ነው። እርግጠኛ ነኝ ከጉባኤው በኋላ ያ መምህር ባለመኪና ይሆናል፣ እነሱ ግን አንዳንድ ሺህ ብር ኪሳራ ያደርስባቸው ሌላ ነገር የለም። እና የቁልፍ ማስጌጫ ቁልፍ ያገኛሉ እጃቸው ላይ። ስለዚህ ይሄ የብልጽግና ወንጌል የሚለው ትምህርት በከንቱ የመጣ የዳውን ዓለም በጉጉት ለመጥለፍ ያሰቡበት ትምህርት ነው። ጂሚ ቤከር ናቸው አንቂዎቹም አሳፊዎቹም። ቅድም እንዳሉት ጴጥሮስና ዮሐንስ ያንኑ ሲፈውሱት ወደኛ ተመልከት፣ እኛ ብርና ወርቅ የለንም አሉ። ብርና ወርቅ ስላልነበራቸው እነሱ ጋር መንፈስ ቅዱስ አልነበረም ማለት ነው። እነሱ ክርስቲያኖች አልነበሩም ማለት ነው። ሐዋርያው ጳውሎስ ድንኳን በመስፋት ይደክም ነበረ ኑሮውን ለመግፋት። ይሄን ያደረገው ለምን ነው? ወንጌል በሰዎች ዘንድ እንዳትነቀፍ እንዳትሰደብ ነው። ሌላው ደግሞ ቅድም ሲናገሩ የመንፈስ ቅዱስ ምልክት አድርገው የወሰዱት ምን ነበረ? ልሳንን ነው። ቋንቋ እኮ ነው። በመሰረተ ሐሳቡ ቋንቋ የኃጢአት ውጤት ነው። ሰናወር ላይ ያን ግንብ ገነቡ። ያስቡ ያደረጉት የነበረው ነገር እግዚአብሔር የማይወደውን ስለነበረ ቋንቋቸው እንደበላለቀው አንግባባሉ። የኃጢአት ውጤት የፈጠረው ነው። አንዱ ቋንቋ ከአንዱ ከፍ ያለ አንዱ ከአንዱ ዝቅ ያለም አይደለም። መጽሐፍ ቅዱስም አያስተምርም፣ ቤተክርስቲያንም አታስተምርም። ቋንቋ ወይም ልሳን ታንግ የሚባለው ነገር ለሰዎች ሲሰጥ እዚህ ጋር እኔ የምናገረውን ቋንቋ የማይሰማኝ ከሆነ እንዲሰማኝ የዋስልዮስ ለኤፍሬም እንደተገለጠለት የሱን ቋንቋ ተገልጦልኝ መናገር ነው። ከዛ ውጭ ግን ምንም አገልግሎት የለውም። ሐዋርያት መንፈስ ቅዱስ በወረደላቸው ጊዜ በአገሩ ሁሉ ቋንቋ እየተናገሩ አስተምረው አሳምረው ዓላማ ምንድነው? አሜን ብለው ተጠምቀው ልጅነትን ማግኘት መጽደቅ መዳን ነው። ከዚያ ውጭ ከሆነ ግን ከንቱ ድካም ነው ነው የምንለው። መምህር በጣም ጥሩ ትልቅ ነገር ነግረውናል። ደግሞ ሌላው ምን ነበር ያሉት? the third wave movement ላይ ሰው መንፈስ ነው እንጂ ስጋ አይደለም ነው። ይህ እኮ አንደኛ የኖስቲኮች ትምህርት ነበረ። ሰው ሁለት መንፈስ አለ ይላሉ። አንዱ ስጋውን ይሄ ነፍስን አስሮ የያዘ ቀብሯታል፣ የክፉ አምላክ ፍጥረት ነው አሉ። ነፍስን ደግሞ የብርሃናዊው አምላክ ፍጥረት ነች አሉ። ለቢበሉ እነዚህ ሰዎች ይሄን ሐሳብ ያነሱት ምንድነው? ነፍሳችን ስለሆነች ከእግዚአብሔር ጋር ግንኙነት ያላት በስጋችን ኃጢአት ብንሰራ ችግር የለም ነው። ይሄ ዓላማ ነው ያረመዱ ያሉት። ትልቅና ጥልቅ ጥሩ ነገር ነግረውናል መምህር። ሌላው ግን ደግሞ አንድ መገንዘብ ያለብን የስህተት ትምህርቶች ምንጭ በበዛው ምዕራባውያን ናቸው። ከምዕራባውያንም አሜሪካ ነች። ምንድነው ይህን አላደገም ብለው የሚያስቡትን ዓለም ፖለቲካውን የሚዘምሩት
በሃይማኖት ባኖቤላ ነው የሚዘውሩት። ስለዚህ ሊያለያይ የሚችል ትምህርትን በየጊዜው ዲዛይን እያደረጉ ይልኩታል። ይሄም ግንዛቤ ውስጥ ሊገባ ይገባል። የሚጨምሩልን ነገር ካለ እንግዲህ ቅድም በጸጋ ስጦታዎች ላይ መመዘኛዎች ላይ እንዳስቀመጥ ነው በሁሉም ወገን ነው የምንናገረው። በተለይ ለአዲሱ ትውልድ ብልጽግና መጽሐፍ ቅዱስ እንደሚነግረን የሰው ትጋቱ ሀብቱ ነው የሚለን። ሰው ከተጋ ሀብት አለው ማለት ነው። ከሰራ ከለፋ መጽሐፈ ምሳሌ እንደተጠቀሰው ይህንን ትጋት የሚያስቀሩ ግን ተመኘው ወይም ተናገረው ታገኘዋለህ የሚለው የብልጽግና ወንጌልና የአዲሱ የጸጋ ስጦታ ወይም ካሪዝማቲክ ሙቭመንት አስተምሮች ትውልዱ ሳይሰራ በምኞት ሰማያዊ መናን እየጠበቀ እንዲኖር የሚያደርግ ትልቅ አደጋ አለው። ሌላው ተአምራትንም አስመልክቶ እንግዲህ ወደፊት መድረክ ካገኘ ስጦታዎቹ በተለይ በሶስተኛው ሞገድ እንቅስቃሴ ውስጥ በሰርድ ዌቭ እንቅስቃሴ ውስጥ የታንግ ሙቭመንት በልሳን የመናገር እንቅስቃሴ በመንፈስ መገንደስ ስላይዲንግ ዊዝ ስፒሪት ላፊንግ ዊዝ ስፒሪት በመንፈስ የመሳቅ እነዚህ በጣም በርካታ አዳዲስ ክስተቶች አሉ። ወደፊት የምናያቸው ይሆናሉ። የሶስተኛው ሞገድ እንቅስቃሴ ይዞ ወልዶ ያመጣቸው አስተምሮች ማለት ነው። የብልጽግና ወንጌል ግን በነገራችን ላይ የዚህ አስተምሮ ባለቤቶች ይሄ ነው የሚባል የሃይማኖት ድርጅት ኖሯቸው እዚህ ጋር ሄዳ አንኳክተ የምትጠይቃቸው አይደሉም። አስተምሯቸው ነው በእያንዳንዱ ቦታ ውስጥ እየገባ ያለው ማለት ነው። እንደውም ምንድነው የሚሉት የቤተ እምነት ድንበር ልዩነቶች መፍረስ አለበት፣ ዲኖሚኔሽን አያስፈልግም የሚለው አስተምሯቸው ጎልቶ ይወጣል። ምክንያቱም ሰውን በስፋት መበዝበዝ የሚችሉት በዚህ አስተምሮ ውስጥ ሲሆኑ ነው ማለት ነው። ቅድም እንደተነገረው በጣም አሁን አንዳንድ ጊዜ የሰማሁትን ታሪክ ልንገር። የዚሁ ትምህርት አራማጆች የተናገሩትን በዚህ ከትንቢት ጋር ተያይዞ የተሰቀለ ዲግሪ ያደረገ ፎቶ ቤት ውስጥ ይመለከታሉ። እግዚአብሔር ዛሬ ይሄንን ብለዋል፣ ይሄ ዲግሪ ወደ ማስትሬት ተቀይረዋለሁ ብለዋል ብሎ ለቤቱ ባለቤት እዚያስ ትምህርት አስተማሪው ይነግራታል። እዚህ ብልጽግና ወንጌል ትምህርት ነው ውጤቱ ወይም ፌዝ የእምነት እንቅስቃሴ ውጤት ነው። እና በኋላ የሰማች ሴትዮ በጣም ታዝና የዚህ ፎቶ ባለቤት እኮ ሞቷል ትለዋለች። እና እነዚህ እንግዲህ የሐሰተኞች መገለጫ ነው። እንዲሁም ደግሞ መንገድ ላይ አንዲት እህት ስታወራኝ ትንሽ ሰውነቷ ተለቅ የሚል ነው አግኝቶኝ መንገድ ላይ እግዚአብሔር ዛሬ አሰፋሻለሁ አለኝ። ማተለቅ ማለት ደኔ እዚህ ደርሼ ወዴት ታሰፋኛለህ? እንዲህ ቀልድ የሚመስሉ መጽሐፍ ቅዱስን ክርስትናን የሚያሳንሱ ካሳነሱ በኋላ ግን የክርስትናን ቫልዩ ቀብረው ሰዎች በሴኩላሪዝምና በእምነት አልባነት እንዲሄዱ የሚያደርግ እንቅስቃሴ ነው። እንደ ቀልድ ይነገራሉ። ክርስትና ፌዝ ነው ተብለው እንዲተው ሰይጣን ይዟቸው የመጣቸው ትልቅ መልእክቶች ናቸው። ትውልዱ ሊጠነቀቅ ይገባቸዋል ማለትና ይሄ የሶስተኛው ሞገድ እንቅስቃሴ እንዲህ አይነት ተራ የሚመስሉ ነገር ግን ክርስትናን በጣም የሚጎዱ ድርጊቶችን በየቦታው እያደረገ ስለሆነ አዲሱ ትውልድ ሊጠነቀቅ ይገባል። በጸጋ ስጦታዎች ላይም ቤተክርስቲያንን የማያንጽ አንድነት የማያመጣ ሰላም የማይፈጥር ለንግድ አገልግሎት የሚውል አሁን አንድ ሰሞን የሰማነው አለ ከአንዲት አትሌት ጋር ተያይዞ የተለቀቀ ካሴት ወይም ደግሞ በዩቲዩብ ላይ የምንሰማው ብዙ ሰዎችን ያነጋገረ ቤተክርስቲያን ለምን ዝም ትላለች? እውነት ነው፣ እውነት አይደለም። የመጀመሪያው ነገር እንዲህ አይነት ነገሮች ሲኖዶሳዊ ናቸው። በዚህ አገልግሎት ውስጥ አለ የሚባልን ሰው ቤተክርስቲያን ካገደች ሌላው ሰው ደግፎ የኔ ነው ብሎ ሊከተለው አይገባም። ሕግና ደንብን የሚያወጣው ሲኖዶስ ስለሆነ አለዛ ይረው ሆኖ ነው ነገር ዓለሙ የሚቀር ሁሉ የራሱን የጎበዝ አለቃ እየመረጠ ሃይማኖትን እንደልቡ መፈንጫ ያደርገዋል ማለት ነው።
እንዲህ አይነት ለንግድ አገልግሎት የሚውሉ ስጦታዎችን ሲመለከት ከእግዚአብሔር አይደለም ብሎ ሊከላከል ሊርቅ ሊተወው ይገባዋል ማለት። ሁለተኛ አጋንንታዊ ጣዖታዊ የሆኑ ስር መሰረት ያላቸውን የጸጋ ስጦታዎች ደግሞ በጩኸት በመሳቅ በመንከትከት በመውደቅ በመንፈራገጥ የሚደረጉ የፈውስ አገልግሎት ሁሉ ከእግዚአብሔር ናቸው ብለን ሳንገምት ቅዱስ ዮሐንስ ወዳጆቼ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆኑ መልምሉ ለዩ እወቁ እንዳለው እያንዳንዱ ስጦታ ትውልዱ እየመረመረ ሴቶች የውህትና ስራ እንሰራለን፣ ወርቃችሁን አምጡ እንጸልያለን፣ ፓስፖርታችሁን አምጡ እንጸልያለን፣ ባንክ ደብተራችሁን አምጡ እንጸልያለን እያሉ የሚያውቁ በየቦታው የሚሰማ አስገራሚ ድርጊቶች አሉ። አንዳንዶች ደግሞ እንደ ክርስቶስ ቄጤማና ዘንባባ እየተዘረጋላቸው ልብሳችንን አንተ ምድበት እየተባሉ የሚያስኬዱ ድርጊቶች በዩቲዩቦች ላይ ተለቀው እያየን ያለን። እነዚህ ስንመለከት ቤተክርስቲያን የሚደረገውን ድርጊት እንደማትከለክል እንደማትቃወም በእጅሽ ብላ እንደምታልፈው አርበው የሚገምቱ ደካሞችም አሉ። ስለዚህ ቤተክርስቲያን የምትቀበላቸው ትምህርቶች አሉ። አንዳንዶቹም በጽሁፍ የማገልገል የማጥመቅ የመስራት ኃላፊነታቸውን ሁሉ እንዳይወጡ በፓትርያርክ ደብዳቤ ያገደቻቸዋሉ ማለት። ስለዚህ አማንያኑ እንዲህ አይነት ድርጊቶችን ቤተክርስቲያን ትፈቅዳለች አትፈቅድም፣ ከትምህርቷ ከእምነቷ ከስርዓቷ ጋር ይገናኛል አይገናኝም ብሎ በመመርመር በእንዲህ አይነት የስህተት የጸጋ ስጦታዎች ራሱን ከማስጠለፍ ወይም ከማስማረክ ሊጠበቅ ይገባል የሚል መልእክት ነው ያለኝ። እናመሰግናለን መምህር። ተመልካቾቻችን ከመላከማዊ ሳሙኤል እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ዘጉባኤ ማተሚያ ቤት ስራ አስኪያጅ ጋር ነገር መንፈስ ቅዱስን በዚህ መልኩ አቅርበንላችኋል። ተመልካቾቻችን የዕለቱ መርሃ ግብራችን እዚህ ላይ ይጠናቀቃል። ቀሪዎቹ መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን። ይክዋ ለቤተ ክርስቲያን አፍቅርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ይክዋ ለቤተ ክርስቲያን አፍቅርክዋ ለቤተ ክርስቲያን ዘኢትዮጵያ